ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ማሳያችሁ በጣም ለጤንነታችን ተስማሚ በጣም ቆንጆ የሆነ የሽምብራ ሾርባን አሰራር ነው ይዤላችሁ የመጣሁት። ለዛ የሚያስፈልጉን ነገሮች እዚህ ጋር ካሮት አለኝ፣ ሰለሪ አለኝ፣ ዝኩኒ አለኝ፣ ነጭ ሽንኩርት፣ ዝንጅብል፣ ሎሚ፣ አንድ ሽንኩርት እና ከዛ እንደምታዩ ደግሞ እዚህ ጋር ሽምብራ አለኝ ማለት ነው። አሁን ወደ አሰራሩ እንግባ። በመጀመሪያ ሁሉን ነገር አከታትፋለሁ። ከሽንኩርት ጀምራለሁ። ካሮቱን ቆንጆ አድርጌ አጥቤዋለሁ። ቆዳውን አላነሳውም፣ ምክንያቱም ቫይታሚኑ ያለው ካሮት ቆዳው ላይ ስለሆነ እሱን ሳልጥ ነው እንደዚሁ የምጠቀመው ማለት ነው። እሺ አሁን ድስታችንን እንጥድና ከዛ ዘይት እናደርግበታለን። እኔ የምጠቀመው ዛሬ ኤክስትራ ቨርጂን ኦሊቭ ኦይል ነው። ብዙም ሳላበዛ በቂ ነው ይሄ። ከዛ ሁሉንም የካሮቱን ሳላሪውና ሽንኩርቱን ጨምረናል። ከዛ ይሄንን ለ10 ደቂቃ ቆንጆ አድርጌ አበስለዋለሁ። አሁን ደግሞ ዝኩኒ እንጨምርበታለን። ትንሽ 5 ደቂቃ አበስለዋለሁ። አሁን ቅመማ ቅመሞችን ጨምርበታለሁ። ዛሬ የምጠቀመው በጣም ሲምፕል የሆነ ቆንጆ በርበሬ ያደርግበታለሁ። ከዛ በኋላ ፐርስሊ፣ ኦሬጋኖ፣ የጦስኝ ቅጠል፣ ከዛ በኋላ የባህር ዛፍ ቅጠል ሴጅ አደርግበታለሁ። እሺ አሁን ነጭ ሽንኩርቱንና ከዛ በኋላ ሽምብራውን ጨምርበታለሁ። በጣም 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 ነው የሚያወደው። በስማም ከመናገር ከምችለው በላይ ይሄ ሾርባ በጣም በቃ ሱፐር የሆነ ሾርባ ነው። ላይክ ለጤንነታችን በጣም ቆንጆ። በዛ ላይ አሁን ብርድ ምን ያለውበት አካባቢ ብርድ እየመጣ ነው ለክረምት። ሁለተኛ ነገር ያው ሽምብራ ብዙ ነገር አለ፣ ቫይታሚን፣ ፋይበር፣ ከእንደገና ካሮት አላሮ ቫይታሚን ስለኛ ጥሩ ነው። ስለዚህ በጣም ሰርታችሁ ተጠቀሙት። ለህፃናት ቆንጆ ነው፣ ለኛ ቆንጆ ነው።
ከዛ በኋላ እዚህ ጋር የቬጅቴብል ስታክ ወይም ደግሞ የቬጅቴብል መረቅ አለ። እሱን አደርግበታለሁ። እናንተ ከፈለጋችሁ ውሃ ማድረግ ትችላላችሁ። ከዛን አሁን ማድረገው ምንድነው ቅድም ያሳየኋችሁን ሎሚውን ፍቅፋቂ ጨምርበታለሁ። ሎሚ ፍቅፋቂ ከላይ ከዛን አሁን ይሄንን እሳቴን ቀንስና ለአንድ ለ20 ደቂቃ ቆንጆ አድርጌ አንተከትከዋለሁ። ከዛ ለመብላት ዝግጁ ነው ማለት ነው። አሁን ሾርባዬ ለአንድ ለ15 ደቂቃ ቆንጆ ሆኖ በእሳቴን ቀንሼ አንተከትከዋለሁ። ስለዚህ አሁን ቅድም ጨው አላረኩኝም ነበረ። ጨው ያላረኩበት ምክንያት ሽምብራውን እንትን እንዳይለው እንዳያፈርሰው ነው። ስለዚህ አሁን ጨው ከላይ ጨምርበታለሁ። ከዚህ በኋላ አልቋል። የስጋ መጥበሻ ካላችሁ የስጋ መጥበሻ ሮዝመሪን ካላችሁ እሱን ከላይ ጨምሩበት። ይሄ ሾርባ በጣም ቆንጆ ሾርባ ነው እንዳልኳችሁ። በጣም ሄልዚ ነው። በጣም ለጤንነታችን ተስማሚ ነው። ፉል ኦፍ ፕሮቲን ነው። አሁን ደግሞ በጾም ወቅት ላይ ስጋ ለማትበሉ ሰዎች ይሄ በጣም ቆንጆ ፕሮቲን ነው። ስለዚህ ይህንን እሱ መተካት ስጋን መተካት ይችላል። ሁሉ ነገር አሪፍ ነው። ሞክሩት። በቃ አሁን ይሄ አልቋል። ለጨው ትንሽ 1-2 ደቂቃ ተከትከውና እጨርሳለሁ ማለት ነው። እሺ እንግዲህ ተመልካቾቼ አሁን ሾርባዬ እንደዚህ ቆንጆ ሆኖ ደርሷል። ጨውን ሁሉ ነገር ቀምሼዋለሁ። በጣም ቆንጆ ነው። እናንተም ሰርታችሁ ተጠቀሙ፣ ብሉት። በጣም ቆንጆ ነው። በጣም ለጤንነት ተስማሚ ነው። በጣም ነው የምትወዱት እርግጠኛ ነኝ። ይህንን ቪዲዮ ከወደዳችሁት ፕሊዝ ላይክ ማድረግን አትርሱ፣ ሼር ማድረግን። ለቻናሌ ደግሞ አዲስ ከሆናችሁ ሰብስክራይበር ማድረግን እንዳትረሱ። ሁሌም ካጠገቤ ስላላችሁ ስለምታደርጉልኝ ድጋፍ በጣም ነው የማመሰግናችሁ። በሚቀጥለው ቪዲዮ እስከሚገናኝ ድረስ ባላችሁበት ቦታ ሰላማችሁ ይብዛ።